ስሜ ወርቁ ስንታየሁ እባላለሁ። በምስራቅ ደንቢያ ወረዳ በሱፋን ቃራ ቀበሌ የግብርና ጽህፈት ቤት ኃላፊ ነኝ። እንግዲህ በወረዳችን ብሎም በቀበሌያችን የዩሪያ አጨማመርና በቤተሰብ ደረጃ ደግሞ ተባብሮ ከመስራት አኳያ ያው ትንሽ ችግር አለ። ነገር ግን ይህን ችግር ተሻግረው የተሻለ ስራ እየሰሩ በአቶ ሙልጌታ ቢያዝና አርሶ አደር ማሳ ውስጥ የዩሪያ አጨማመርና እንዲሁም በቤተሰብ ደረጃ እንዴት ተግባር እየፈጸሙ እንደሆነ የሚያሳይ ተግባር ስላለና ዛሬ ልናሳያቸው እዚህ ቦታ ተገኝተናል። ስለዚህ ተከተሉኝ። አጓ ሙልጌታ ሰላም ናችሁ? ናሰርቁ እንዴት አደር? ደህና ናችሁ? ደህና ሰላም ነው። እንዴት ናችሁ? ደህና እግዚአብሔር ይመስገን። ሰላም ናችሁ? ስራ ተይዟል? ሰላምታ መሰጣጠት አልተቻለም። ያው በዚህ ወቅታዊ የኮሮና በሽታ ምክንያት እንዲሁ ዝም ብለን ሰላም ብለን ነው የምናቆመው። መልካም። ዛሬ ከእናንተ አርሶ ማሳ የተገኘ ነው አቶ ሙልጌታ፣ በበቆሎ ላይ ነጩ ማዳበሪያ ማድረግና እንዲሁም ደግሞ ተባብሮ ቤተሰብ ጋር መስራትን፣ በተለይ ባልና ሚስት ተባብሮ መስራትን ለማ አዎ ፈቃደኛ ነን። ያው እኛ በመምጣት አንተም ፈቃደኛ ነን። እንዲሁም አጋጣሚ ዛሬ ያው ማዳበሪያ ሩዋል መጨመር እያሰብን ስነጋገር አረጋሽ ወርቁ እንኳን መጣህልን። አሁንም ያው ልንያዘጋጀነ ልንጨምር ስንል እሺ ፍቃደኛ ለመሆናችሁ አመሰግናለሁኝ። እስኪ እንግዲህ ከመጀመሪያው ጀምሮ ዩሪያ ማዳበሪያ እንዴት ከበቆሎ ላይ ማድረግ እንደምትችሉ መጀመሪያው ጀምሮ ልታሳዩን ትችላል? እኛም አሁን እርግጥ ሩዋል እንጨምር ያሰብነው አምና አጠቅመናል፣ ብዙ ጥቅም አግኝተናል በአግባቡ ጠቅመን አሁን ደግሞ ያው ልንጨምር የተዘጋጀች እንግዲህ የበቆሎ ዘርያ BH 540 ነው። በዚህ አመት ያሰራጨ ነው የምታሰው እስከሆነ አሁን ግንቦት ላይ ያሰራጨ ነው። ስለዚህ አሁን BH 540 የተዘራ በኋላ በስንተኛ ቀኑ ነው? ከስንት እስከ ስንት ባለው ቀን ነው ሁሉ የምታደርጉት? ይሄው ባስተማራችሁን መሰረት አምናም ጥቅሙን ለምደነዋል አግኝተንበት አለኝ። አሁንም ዘንድሮም ደግሞ ከ35 እስከ 40 ቀን ባለው እሺ ያው ከ35 እስከ 40 ቀን ማለፍ የለበትም በተባለው መሰረት ምንድን ነው 40 ቀን የምናደርገው ይህን ነገር ሪፋው ስንት ልዘል ወይም ስንት ሊያዙ ላይ ነው። እሺ መልካም። አቶ ሙልጌታ በጣም ተረድታችሁታ ላይ እንግዲህ እናንተ በባህል ስንት አዘለ ብላችሁ ያብራራችሁትንን በተለይ አንድ በቆሎ ስንት ጭራ እንደሚያፈስ ስንት እንደሚያዝል እንደገና ደግሞ ኮማ ወይም ቆረቆ እንደሚባለው ነገር እስከ ጫፍ ድረስ ፍሬ የሚሰጥበት ወሳኝ ጊዜ የምትባለው ቀን ስለሆነች ነው ያንን የተባለበት ዋና። መልካም። እንግዲህ ዩሪያ ለመጨመር የሚያስፈልጉ ነገሮችንን እንዳቀረባችሁ ነግራችሁኛል። ልታሳዩ ይኸው አዘጋጅተን መጠናል። መኮትኮቻችንም ይዘናልኝ። ይኸው መኮትኮቻችን ዘናል። ሳህንም ይኸው አመጠናልኝ። ማረጊያ ይኸው ኮርኪም ደግሞ ይኸው አመጠናልኝ። እሺ አቶ ሙልጌታ እያየኋቸውን ያቀረባችኋቸውን የግብአት አቅርቦቶች በተለይ አሁን ዩሪያውንም እያየሁት ነው። 50 ኪሎ ግራም አቅርባችኋል። ይህን ለምን 50 ኪሎ ግራም እያቀረባችሁበት ዋናው ለአራት ቃዳ 2 ኩንታል ነው የሚያስፈልገው። ነገር ግን የእኛ ማሽላ ስለ አንድ ቃዳ ናል። አሁን ደግሞ 1 ኩንታ አውጥ። እሺ መልካም። ተረድታችሁ ፈልገው አጨማመሩን ልታሳዩነት። እሺ ተዘጋጅተን ነው የመጣ ነው። አሁንም ልንጨምር ስንል ግና ማሳችንን ከ1 እስከ 2 ጊዜ መሬቱን አላሰን ኮትኩተን አርመን ነው የምናደርገው። አዎ ጋሽ ወርቁ ተጨማሪ የምነግርህ ያው እንግዲህ ከመጀመሪያ ከ1 እስከ 18 ባለው ቀን አንደኛ አረም አርመናል። ሁለተኛውን አርመን ጨርሰን አሁን በጽዳት ላይ የመጀመሪያው አረም እንዳላችሁ ተይ ከ18 እስከ 20 ቀን፣ ሁለተኛው አረም ደግሞ ከ35 እስከ 40ኛው ቀን ባለው ጊዜ ውስጥ አረም መታረም እንዳለበት ነው ሳይ የአረሙንን አተራረም እንግዲህ ከ18 እስከ 20 ከ35 እስከ 40 የሚለውን አሳይታችሁኛል። ዩሪያ አጨማመሩ ልታሳዩን ትችላል? አዎ እናሳያለኝ። ምን መሰለህ በመስመር የተዘራ ስለሆነ ሩያ ለመጨመር ለእኛም በጣም ይቀለን። በል እንግዲያስ የኮተኮትክልኝ ሂድ፣ እኔም ማዳበሪያ እንጂ ጨመርኩ። በል እንግዲያ ማዳበሪያውን እዤ ልምጣ። በል እዤ መጥቻለሁ። በል እንግዲህ አድርገን ዝም ብለን ይሄው እንዲህ አድርገን ፍስስ አድርገነው ስነድ ለማሽላው ጥቅም አይሰጠው። ድሮ ይህን ስታደርጉት ነበረ፣ ግን ይህን ለመቀየር ብዙ ልፋት ተደርጎበታል በባለሙያ ደረጃ። እንግዲህ ጉዳቱ አንደኛ ነጩ ማዳበሪያ በበላይ ዝም ብለን አፈርሳ እናለ ስናስቀምጠው በውሃ ታጥቦ ይሄዳል፣ በፀሐይ ተኖ ይሄዳል። ታጥቦ ከሄደ ወንዞች አካባቢ ደርስና የኬሚካል አብዛኛው አሲዳና ማነት ባህሪም ስላለው ጉዳት
በብዛት ስለሚያደርስ ይሄንን ለመቀየር ብዙ ልፋት ተጥሮበታል። ስለዚህ እንግዲህ ቅድም እንዳየነው ከሆነ ብዙ ጉዳቶች እንዳሉ የሚለውን ነገር አሳይተናል። ምርትም እንደማይሰጥ ያየነበት ሁኔታ አለ። ምክንያቱም ነጭ ባዳበራ ታጥቦ ይሄዳል። ኬሚካል አሁን ላይ ሄዶ ብክለትም ስለሚያሳድር የተለያዩ ጉዳቶች እንዳሉ ታሳይተናል። አሁን ግን ሳይንስ በሚለው መሰረት ባለሙያ በሚለው ማምከር ሐሳብ መሰረት በምን መንገድ እንደምናደርግ እስኪ ተማሩን። ማሽላ ማዳበሪያ ተቃቀም አንድ ኩርኬ ከግማሽ ለሁለት በቀሎ እናስጠቅማለን። እንግዲህ ንግድ እንዳሳያችሁና በጣም ትክክል ናችሁ። ባለሙያ ባለው መሰረት ነው ያሳያችሁን። ግን ደግሞ የተለያዩ የበቆሎ የዘርዮች ይሄ በቆሎ ደግሞ ቢኤች 540 ነው። የመካከለኛ ጊዜ የሚደርስ ነው። ከ120 እስከ 150 ቀናት ውስጥ ከዚህ ውስጥ እንግዲህ የሚያስፈልገው ለሁለት በቆሎ የማዳበሪያ መጠን 6.4 ግራም ወይም ደግሞ አንድ ኩርኪ ከግማሽ፣ የረጅም ጊዜው ደግሞ 7.4 ግራም ነው። ያና እዚህ አካባቢ ደግሞ በብዛት የለም፣ ያን ያህል አልቀረበም። በአብዛኛው እንደኛ ነባራዊ ሁኔታ ደግሞ ቢኤች 540 ነው። እንች እንግዲህ ጋሽ ሙልጌታ፣ እስኪ እንዲያው አሁን ብዙ ነገሮችን እያየን መጠናለኝ። አሁን ደግሞ የማዳበሪያ መጠኑን ስታደርጉ ከበቆሎ ያለው ርቀትና በማዳበሪያውንም ስታደርጉ ካፈሩ ምን ያህል ጥልቀት ነው እያደረጋችሁ የምትጠቀሙ? በል እንግዳስ ቁጭ እንበልና ሁኔታውን እናሳየ። መልካም። እሺ እንግዳስ። እሺ ልጋሽ ወርቁ፣ ለምሳሌ አሁን ከእቺ 10 ሴንቲሜትር አለች፣ ከተክል ወደ ተክል፣ ከበቆሎ ወደ በቆሎ 10 ሴንቲሜትር አለች። ይህ ማዳበሪያ አጠቃቀሙን እዚህ እንዳለ ሆኖ ሁለቱም እንዲመገቡ አድርገን ከዚህ ደግሞ ወደ ርቀታቸው 10 ሴንቲሜትር ርቃሉ ከሁለቱም አማካይ ሆኖ ወደ ተፋሳሽ እንዲያገኝ ተመግቡ ውሃ እንዲወስደው 10 ሴንቲሜትር ርቀት አድርገን ጥልቀቱ ወደ ታች ደግሞ ሶስተኛ ደረጃ ደግሞ በሁለት እጣት የሚሆን አድርገን ወዚያ ውስጥ ማዳበሪያ እንጨምርበታል። እንግዲህ ውስጥ በደንብ ተገንዘባችሁት ያለኝ አሁን እንደ ባለሙያማ በደንብ ነን የማሳያችሁ። ከበቆሎ 10 ሴንቲሜትር እንደገና ደግሞ ከማዳበረው ከበቆሎ 10 ሴንቲሜትር ከፋሳሽ ከፍ ብሎ መሆኑን እንደገና ማዳበረው ደግሞ ካፈሩ ጥልቀት ከ7 እስከ 10 ሴንቲሜትር መሆኑን በደንብ ተገንዘባችሁታል ማለት። እሺ እንግዲህ ብዙ ነገር አሁን እዚህ አሳይታችሁናል፣ አይተናል ብዙ ነገር። እንዲሁ አጠቃላይ ስለ ዩሪያ መጠቀም በወቅቱ መጠቀም እንዲሁ ጠቀሜታው ምንድን ነው ብላችሁ ታስባለህ? ይኸው ልጋሽ ወርቁ፣ ለምሳሌ አሁን ዩሪያ ወቅቱን ጠብቀን እናድርገው የቻልነ ለምሳሌ ተንከባክበን ወቅቱን ጠብቀን ስንሰጠው ካልሰጠነው በቂ ምርት አገኝም። ስለዚህ ልጅን ተንከባክበን እንደምናሳደገው ሁሉ አትክልት በቆሎም ቢሆን ተንከባክበን ማሳደግ በቂ ምርትና የታሰበውን ውጤት ይሰጠናል የሚል ሀሳብ አድርግ። አሁን እሱ እንዳለ ሆኖ ይኸው ልጋሽ ወርቁ ዩሪያ መጠቀም በጣም ጠቃሚ ነው። በጣም ይጠቅመናል፣ አይደለም ምርቱ አገዳው ለከብቶቻችን በጣም ይጠቅመናል። እሺ እንግዲህ እናንተ ብዙ ነገር ገልጻችሁልኛል። አንደኛ ከፍተኛ ምርት ይሰጣል፣ ለከብቶች መኖ የሚል ሀሳብም አንስታችኋል። በተለይ ዩሪያ መጨመራችን ደግሞ እንደ ባለሙያም እኛም ብድም ባርግን ምንናገር ምንነግራችሁ ምንድን መሰላችሁ ምነግራችሁ በተለይ ከ35 ከ45ኛ ቀን የምትባሏ ጊዜ ከፍተኛ የሆነ ለማዘል የሚወሰንበት ጊዜ እስከ ጫፍ ድረስ ከቆርቆንዶው ድረስ ፍሬ የመስጠት ባህሪ እንዲኖረው ከፍተኛ ሚና ይጫወታል ዩሪያ ጠቀሜታ። ደግሞ በዩሪያ ጠቀንትን ስናደርግ በሚገባ ወይም በምክረ ሀሳቡ መሰረት ካደረግንበት በቆሎ በጣም አረንጓዴ ይሆናል። ከዛ በታች ካደረግንበት ደግሞ ቅጠሉ ምን ይሆናል? ወደ ቢጫነት ለው እንደገና ደግሞ ከሚገባው በላይም ደግሞ ወይም ከምክረ ሀሳቡ በበላይ ከተደረገበት ያነ በውሃ እየታጠበ በዝናብ መልክ በጎርፍ መልክ እየታጠበ ወደ ወንዞች ሲገባ ምን ይሆናል? እንዲያሁን ሌላ ደግሞ መናገር መጠየቅ የምፈልገው እናንተን እንዲሁ ባልና ሚስት በቤተሰብ ደረጃ በማሳ ደረጃ ሊሆን ይችላል፣ በቤት ደረጃ ሊሆን ይችላል፣ እንዲሁ ተባብሮ ከመስራት አኳያ ምን የምትሉ ይነገር? ይኸው ልጋሽ ወርቁ፣ እንዲሁም አሁን በአባባል በባህል ደረጃ አንድ በሬ ስቦ አንድ ሰው አስቦ ዘለቄት ያለው ይባላል። ቂ ምንድን ነው? እርግጥ ባልና ሚስት በጋራ መስራት የሚለው ትልቅ ጠቀሜታ አለው። ለምሳሌ አሁን ዩሪያን ለማውጣት ማዳበሪያን በማምራት አደራጅተን ስናወጣ እሷና እኔ ተወያይተን ያው በወቅቱ አረሙም ሆነ ምንም ሆነ የገያ ጉዳይ የሚሆን ሁላችን ተወያይተን የእሷ ስራ ነው አልልም፣ እሱ አሜ የእሱ ስራ ነው አትልም። ሁላችን በጋራ ተማክረን ምንጣል እንተባበራለን። አብረን በጋራ እንወጣ። የሚኮተኩት ሆነ እኔ ማዳበሪያ አረጋለሁኝ፣ አብረን ተተባብረን እንሰራ። እንግዲህ ሞዴል አርሶ አደር ወይም ደግሞ ታታሪ እንደሆናችሁ እየነገራችሁ ይህ ነው።
እንዴው በማህበረሰቡ ዘንድ ደግሞ ተባብሮ ከመስራት አቋያ እንደኖር የሚቆጠር ነገር እንዴው ምንድን አለ ብላችሁ ነው የምታስቡት? በአካባቢ አሁን ያው በግብርና ማ ሰሰባቂ ወጣ ነው ወጥ ከተባልነ ስንሰማ ስንማር የሴት አረሙን ጥቅም ሁሉ ለ ወንድ ብቻ ስለሚሰራ ያ ማሽላ አረሙ ዝም ብሎ ተውጦ ይቀራል። ተውጦ ሲቀር ስማ አለ ሁለት ቃዳ በላይ ማሽላ ምን ወጣ? ሶስት ማድጋ ወጣ። ሶስት ማድጋ ሲወጣ አይ አረሙ መቅረት አይደላልኩና በተማርኩት መሰረት በዙር መለሱ። ያው መሬት ሲዘራ ና ወጣ አንተ ሰውዬ ማልዳ አዘጋጅና ምን በለው እና እንርም በሚል ሰዓት እናርም። ድሮ ማሽላ ኮትኩታችሁ አትርሙ ይባላል፣ ግን እኔ ኮትኩተን አረም ነው። ኮትኩተን ስናርመው ያ ማሽላ የአካባቢው የመንደሩ ምን ይለኛል ከሄድኩ እዚያ ማሽላ ሲውል ባሏን አለቀው ብላ አብራተ ማሽላ እየሄደች ትውላለች ይሉኛል። አልሰማቸውም፣ ዝም ብዬ እሄዳለሁ አርማለሁ። ጥቅሜን ስለማውቅ ስለተማርኩ እንደገና ያን ማሽላ አረምነ። ሶስት ማድጋ የወጣው ማሽላ ምን ወጣ? 25 ማድጋ። እንግዲህ የጨረሰና ላይ እንዲሁ በአጠቃላይ ለአርሶ አደሩ እንዲሁ የምታስተላልፉት መልእክት እንዲሁ ምን ይኖራል? እኔ ለህብረተሰቡ ማስተላለፍና መምከር የምችለው በቀሎን በሰዓት አርመው በሰዓት ወሪያን እንዲያስጠቅሙት እንዲጠቀሙ መክራለሁ። እንግዲህ ስለዚህ ይህን ካላችሁኝ፣ ሌላው ደግሞ እንዲሁ ተባብሮ ባልና ሚስት ከመስራት አኳያ ለህብረተሰቡ የምታስተላልፉት መልእክት ነገር ካለ እንዲሁ ምን ትላላችሁ? ስለዚህ አሁን ለህብረተሰቡ ማስተላልፈው መልእክት በጋራ ሁኖ ባልና ሚስት ሆኖ ቤተሰብ አስተባብሮ መስራት ትልቅ ለውጥ እንደሚያመጣና ያው ጠቀሜታ እንዳለው ሁሉን ማንኛውም ነገር በቃ ይሄ እሷ ነው የእሷን ሳይል በጋራ መስራቱ ትልቅ ምርትና ውጤት አለው ብዬ ለህብረተሰቡ መልእክትን አፍ ምርት እናገኛለን። እሱ ይዝለቀው ብዬ ብተወው ዛሬ ነገ አረሞ ሲበላው አይጠቅመንም። ተባብረን ግን ተሰራነ ታረምነ ይጠቅመ። በሉ እንግዲህ ብዙ ነገር ተምሬ ያለሁኝ ስለ ዩሪያ አጨማመርም ስለ ተባብሮ መስራትም ብዙ ነገር አሳይታችሁኛል። እንግዲህ ሌላ ተግባር ደግሞ ስላለኝ ወደ ሌላ ቦታ ስለምሄድ ሰላም ዋሉ። በጣም ወዳችኋለሁ። በመስተ መጨረሻ የማስተላልፈው ነገር ቢኖር በቆሎ ማሳ ላይ ያው ዩሪያ መጠቀም እንዳለብን አስፈላጊ መሆኑን እዚህ ላይ መገንዘብ ይጠበቅብናል። ይህ ሲባል ደግሞ በአይነት፣ በጊዜ፣ በመጠን የሚለውን መወሰድ እንዳለበት እዚህ ላይ ተግባሩን መፈጸም አለብን ብዬ አስባለሁኝ። ከዛ ውጭ ባልና ሚስትም ይህን ተግባር ሲፈጽሙ በጋራ አብረው ተባብረው ተሳስበው መስራት እንዳለባቸው መውሰድ አለብን። በቆሎ ሰብል ላይ ዩሪያን ለመጨመር መተግበር ያለብን የተግባራ ነጥቦች፣ አንደኛው በአንድ ሄክታር ማሳ ውስጥ 2 ኩንታል ዩሪያ መጠቀም እንደሚገባን፣ ሁለተኛው ማሳው ከአረም ነጻ መሆኑን ካረጋግጥን በኋላ መሆን እንዳለበት፣ ሶስተኛ ዩሪያን ለመጨመር እንግዲህ ወቅቱን መገንዘብ ያስፈልጋል። ከዚህም ሲባል ከ35 እስከ 40 ቀን ባለው ጊዜ ውስጥ ዩሪያን መጨመር እንዳለብን፣ አራተኛው የተግባራ ነጥባችን በረዥም ጊዜ ለሚደርሱ ዝርያዎች 7.2 ግራም እንደሚያስፈልግ፣ በመካከለኛ ጊዜ ለሚደርሱ ዝርያዎች ደግሞ 6.4 ግራም እንደሚያስፈልግ ማዝ ይጠበቅብናል። አምስተኛው የተግባራ ነጥባችን ዩሪያ ስንጨምር 10 ሴንቲሜትር ከተክል ተክል መሆኑን፣ ከዩሪያውን ማዳበሪያ ደግሞ ከአፈር ስናዳፍን ከ7 እስከ 10 ሴንቲሜትር ጥልቀት መኖሩን፣ 10 ሴንቲሜትር ከተክሉ ራቅ ብለን መሆኑን ማረጋገጥ ይጠበቅብናል። ስድስተኛው የተግባራ ነጥባችን ዩሪያ ማዳበሪያን ስንጠቀም የጎንዮሽ ጉዳት እንዳይኖረው፣ ከአካባቢ ብክለት ጋር ተያይዞ ጉዳት እንዳይኖረው ጥንቃቄ ማድረግ አለብን።